በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ዓለም ባንክ ደብረ ራማ ቅዱስ ገብርኤል ካቴድራል የልማት ኮሚቴ ያዘጋጀውን ነው። እግዚአብሔር የተመሰገነ ይሁን። የልማት ኮሚቴው ደግሞ እንደምታዩት በልዩ ሁኔታ የበሮቹን ኮለኖች ምን እንደሚመስል በብላን አሰርተው ከካቴድራሉ ጋራ ሊሄድ የሚችለውን ምን አይነት እንደሆነ እንድታዩት ግራና ቀኝ ይኸው በፊት ለፊት ተሰቅሎላችኋል። ስለ ዝግጅታችሁ በጣም አመሰግናለሁ። ለኮሚቴውም ምስጋና አቅርቡልኝ በጭብጨባ። አዎ ልማት ኮሚቴው በከሰበካው ጉባኤው በተሰጠው አመራር መሰረት ባለው ቦታ ላይ ዋና መግቢያ በር በስተቀኝ በኩል የምትመለከቱት ዋናው መግቢያ በር በዚህ በፖስተሩ ላይ ዋና የመግቢያ በር በዛ ይሄ በታች በኩል በቀጥታ የሚታየው ደግሞ አጥሩና መጠለያ ባለ ሁለት ሁለገብ ፎቅ አዳራሽ ፕላኑ ተዘጋጅቶ የምትመለከቱት ሁኔታ ነው። ዝርዝሩ የፕላኑ ይዘት ይሄን ይመስላል። አጠቃላይ እነዚህን ሶስት ስራዎች ለመስራት ባለፈው ጊዜ በገለጽነው መሰረት በግንባታ ፈቃዱን አውጥቶ ለሚያስረክበን ጨረታ ወጥቶ በጨረታ ውጤት መሰረት ለአማካሪ መሐንዲስ ውል ከተገባ በኋላ በአሁኑ ሰዓት እጅግ ቢዘገይ ከ5 ቀን ባላነሰ ለአዲስ አበባ ማዘጋጃ ቤት ቀርቦ የፊርማ ሂደት ላይ ብቻ ነው የሚቀረው። ከ5 ቀን በኋላ ያንን የግንባታ ፈቃድ እንረከባለን። የግንባታ ፈቃዱን ከተረከብን በኋላ ወደ ስራ ነው የምንገባው። እንግዲህ እነዚህ ስራዎችን ለመስራት ለማማካሪው መሐንዲስ 230 ሺህ ብር የሚከፈል ሲሆን ከዚህ 230 ሺህ ብር ውስጥ ቀደም ብሎ 60 ሺህ ብር ከፍለን ነበር። በዚህ ሳምንት ደግሞ ሁለተኛው ክፍያውን 80 ሺህ ብር ከፍለናል። በድምሩ 140 ሺህ ብር ለአማካሪ መሐንዲሱ ተከፍሏል። በ5 ቀን ውስጥ ሂደት ውስጥ ደግሞ በሚቀጥለው ጊዜ ውስጥ ደግሞ ስራውን አጠናቆ ሲያስረክበን 90 ሺህ ብር ክፍያ ይፈጸማል። በአጠቃላይ ለአማካሪ መሐንዲሱ 230 ሺህ ብር ይከፈላል። አሁን ቀሪው ከ90 ሺህ ብሩን ለመክፈል በአሁኑ ሰዓት በዚህ ሳምንት ከከፈልን በኋላ ከናንተ ከተከበራችሁ መመናና መመናት በተደረገልን ድጋፍ መሰረት ክፍያውን ፈጽመን በእጃችን የምትቀረው 70 ሺህ ብር ናት። ይሄ 90 ሺህ ብር እንኳን ለመክፈል 20 ሺህ ብር ቀሪ ገንዘብ ያስፈልጋል ማለት ነውና ወደ ልማቱ ለመግባት እንግዲህ ሁኔታዎች ሁሉ ተሟልተዋል። የቀረን ነገር ቢኖር አሁን በ5 ቀን ውስጥ የግንባታ ፈቃዱ ከመጣ የመሰረት ማስጀመር ስራ ስለሆነ ይሄንንም እዚህ ደረጃ ላይ እንድንደርስ ከፍተኛ አስተዋጽኦ ላደረገሉን ለካቴድራላችን ዋና አስተዳዳሪና ለሰበካ ጉባኤ በእናንተ ፊት በድጋሚ ምስጋና አቀርባለሁ። በሌላ በኩልም የገቢ ማሰባሰብ ሂደቱ የተሳካና የተሳለጠ እንዲሆን ቀደም ሲልም የተደረገላቸውን ጥሪ አክብረው የተገኙት ክቡር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ባለፈው ጊዜ እሳቸው በመገኘታቸው ያለፈውን 80 ሺህ ብር ለመክፈልና ቀሪ 70 ሺህ ብር በእጃችን እንዲኖር ያደረጉልን አስተዋጽኦ እጅግ ከፍተኛ ሲሆን የለም አሁንም ልማቱን በበለጠ እንዲጀመር እኔ በኃላፊነት ወስጄ ህዳር 9 ቀን ይገኛለሁ በማለት አሁን በዛሬው ዕለትም ውድ ጊዜያቸውን ሰውተው ስለተገኙ አሁንም በልማት ኮሚቴው ስም ከልብ እናመሰግናለን። እንግዲህ ከሳምንት በኋላ ልማቱ ይጀምራል ብለን ስናስብ ደግመን ደጋግመን የምንለው በእጃችን ካለው 70 ሺህ ብር በስተቀረ እናንተን ተማምነን የገብርኤል ወዳጅ ሆናችሁት ምእመናንና ምእመናትን ተማምነን እንጂ በእጃችን ያለው ነገር ስለሌለ ስራውን ለመጀመር ካሁን በኋላ ዝግጁና ክፍት የሆነ ስለሆነ ነገ ዛሬ ሳትሉ የተከበራችሁ ምእመናንና ምእመናት የሚያስፈልገን በቅድሚያ ሲሚንቶ 178 ኩንታል የአንዱ ዋጋ 1500 ብር ጠቅላላው ዋጋ 267 ሺህ ብር፣ ጠጠር 3 ሲኖትራክ የአንዱ ዋጋ 30 ሺህ ጠቅላላ 90 ሺህ፣ አሸዋ 2 የአንድ ዋጋ 40 ሺህ ጠቅላላ 80 ሺህ፣ ድንጋይ 5 መኪና የአንድ ዋጋ 19 ሺህ የጠቅላላ ዋጋ 95 ሺህ፣ ጣውላ ወይም ፍሮም ወርክ 10 ፕላይውድ የአንድ ዋጋ 1500 በጠቅላላ 15 ሺህ፣ እንጨት ባለ 4 ሜትር 150 የአንድ ዋጋ 200 ጠቅላላ ዋጋ 30 ሺህ፣ እንጨት ማገር 30 ሸክም የአንድ ዋጋ 340 ብር 10 ሺህ 20። እነዚህ አሁን የዘረዘርኳቸው ስራዎች ስራውን ለመስጀመር እጅግ አስፈላጊ ስለሆኑ አሁንም ደግመን ደጋግመን የምንለው በአይነት ከዛሬ ጀምሮ አንድ መኪና ጠጠር ይችላል የሚል ሰው ቦታውን አዘጋጅተናል ስራውን ለመጀመር አመንቶ ማስረከብና መድፋት ይቻላል አሸዋውንም ጠጠሩንም ሌሎቹንም ነገሮች ብረት በተመለከተ ባለ 8 ዳያሜትር 450 ያንዱ ዋጋ 620 ብር ተቀላላ ዋጋ 279 ሺህ ብር 14 ባለ 14 194 ብዛት ያንዱ ዋጋ 2150 417100 ባለ 16 40 ያንዱ ዋጋ 2550 ብዛቱ ማን ነው ተቀላላ ዋጋ 102000 ብር የፌሮ ሽቦ ጥቅል ባለ 25 ያንዱ ዋጋ 200 ተቀላላ ዋጋ 15000 ያናጺ ሽቦ 3 ጥቅል ያንዱ ዋጋ 200 ድምሩ 10000 እነዚህን ሁሉ ፌሮውንም በያይነቱ አንድም ቢሆን ገዝቼ አመጣለሁ የሚለን የገብርኤል ወዳጅ ካለ እኛ ዋና ምን ፈልገው ማቴሪያሉን በብሩ ላይ ሳይሆን በማቴሪያል ደረጃ እኔ ተገኝቼ ሰራዋለሁ የሚልም እንዲው ካለ ስራውን አስረክቦ ለመቆጣጠርና በፕላኑ መሰረት መሰራቱን ለማረጋገጥ ስለሆነ የተከበራችሁ መመናን ይሄንኑ ተገንዘባችሁ ነገ ዛሬ ሳትሉ ከ10 ቀን በኋላ ወደ ስራ እንገባለን ስንል ያዝነው ነገር ስለሌለ አስተዋጽኦ እንድታረጉልን ስራውን ለመጀመር ባለፈው እንዳልነው 24 ኮለን ነው ያንዱ ኮለን ዋጋ ከፉቲንግ ጀምሮ 50 ሺህ 20 ብር ነው ከ24 ውስጥ 6ቱ ተችሏል እንግዲህ 6ቱም ተችሏል ሲባል ወደፊት ሐሳቢ በማድረጎ በገንዘብ ደረጃም የገቡ ገንዘቦችም ሲኖሩ እነዛም ወደ ክፍያ እየለወጥናቸው ስለሆነ የቀረውን 19000ን 50000 አንዱን ኮለን እኔ ይችላልሁ የሚልም ሰው ከተገኘ ያንን ሰው ለመቀበልና ለማስተናገድ ዝግጁ መሆናችን እያረጋገጡ አሁንም በድጋሚ እንግዲህ የተለመደው የበረከት እጃችሁን እንድዘረጉልን እየጠየቁኝ ንግግሬን በዚህ ተካልላለሁ አባይ ባንክ የምታስገቡበት ቁጥር 14 72 11 96 44 81 00 11 ደግሞዋለው 14 72 11 96 44 81 00 16 ቀያሪው 11 እና 16 ብቻ ነው ወይ በ11 ወይ በ16 መጠቀም ይቻላል ማለት ነው በዚህ በማማ ሚዲያ የምትከታተሉ ሁሉ በመላው ዓለም ሆናችሁ በእግዚአብሔር ፈቃድና ቸርነት በዚህ ባንክ በመላክ ይህ ቤተክርስቲያን ካቴድራል ነው ግን እንደ ካቴድራልነቱ ደግሞ አልተሰራም ገና በቆርቆሮ አጥር ነው ያለው ምንም የተሰራ ነገር የለም ህንጻው ብቻ ነው እስካሁን ያለውና ስለዚህ ህንጻው ደግሞ ካቴድራል የሚያሰኘው ዙሪያውን ያለው ነገር አዎ ቢዜሙ ቃቤቱ አጥሩ በሩ ኮለኖቹ ሲቆሙ በሩ ሲሰራ ካቴድራሉን የሚመስል ነገር ዙሪያውን መቀመጥ አለበት እዚህ ውስጥ የተቀመጠው ካቴድራሉ ብቻ ስለሆነ ቤተክርስቲያኑ አልቋል ብላችሁ ሄዳችሁ ሁሉ ተመለሳችሁ ካቴድራሉን ካቴድራል እንድታሰኙት በቅዱስ ገብርኤል ስም ጥሪያችንን እናስተላልፋለን በቀዳዳ ከረጢት ቦርሳሽ ቀዳዳ ነው ኪስህ ቀዳዳ ነው ወገኔ 10 በኩራት ያላወጣበት ገንዘብ ቀዳዳ ነው የት እንደሚሄድ አታውቀው አትቆጥረው የት እንደገባ አታቂው በየሳምንቱ ብድር ነው ወገኔ በሰላም ለመኖር ምን መክፈል ያስፈልጋል ንገሩኝ በእግዚአብሔር ላይ ልባችሁ ከሆነ ሃይማኖት ካላችሁ መጀመሪያ ደሞስ ስትቀበሉ ይውላችሁ 10 በኩራት ነው የምንለው መጀመሪያ የተከተራችሁ ከሆነ ሙሉ ነው የሚሰጠው በኩራት ይባላል ለምሳሌ አንድ ሰው መጀመሪያ 10 ሺህ ብር ቢቀጠር 10 ሺህ ብር ነው የሚሰጠው በኩራት ይባላል የመጀመሪያው በሁለተኛ ወር ላይ ግን 1 ሺህ ብር ነው ይዞ የሚመጣው እግዚአብሔር ይስጥልና አባታችን ይሄ ሚዲያ የምትመለከቱ የምትከታተሉ ሁሉ ይሄን አካውንት በመውሰድ የምትችሉትን ከ10 ብር ጀምሮ ዋጋ አለውና የምትችሉትን ገቢ እንድታደርጉልን በቤተክርስቲያኒቱ ስም እናሳስባለን እግዚአብሔር አምላክ ሁላችሁን ይባርካችሁ ይቀድሳችሁ አባታችንን ሊቀ ትጉሃንን እግዚአብሔር ይጠብቅልን ማህበራቸውንም ያስፋ በአሁኑ ሰዓት ትልቅ ስራ እየተሰራ ያለበት ማህበር ነውና እግዚአብሔር ከፈተና ከመከራ ሁሉ ይሰውርልን። ሁላችሁንም ያባርካችሁ ይቀድሳችሁ። ሰላም መዓልቱን እስከዚህ ሰዓት ያደረሰና አምላክ ተረፈ መዓልቱን ባርኮ ቀድሶ በሰላም ያስመሸን። ስጦታችሁን የመንግስተ ሰማያት መውረሻ ያድርግላችሁ። ቃል የገባችሁትንም ለመፈጸም ያብቃችሁ። አቡነ ዘበሰማያት እንበል። አባታችን ሆይ